መረጃዎች እንደሚያመለክቱት በአፍሪካ ህጉር ከአራት ሰዎች አንዱ የረሃብ አደጋ ያለበት ነው ከአጠቃላይ ህብረተሰቡ ደግሞ 240 ሚሊዮን ገደማ የሚሆነው ሰው በረሃብ ጥላ ስር የሚገኝ ነው ከነዚህ ውስጥ እስከ 40 በመቶ የሚሆኑት እድሜያቸው አምስት ዓመት በታች የሆኑ ህጻናት ናቸው ይህንን ችግር ለማጥፋትና ረሃብን ከምንጩ ለማድረግ ደግሞ በአፍሪካ ህብረት እስከ 2025 ድረስ ረሃብን ከአፍሪካ ህጉር ማጥፋት እቅድ ተይዞ ውይይት እየተካሄደበት ይገኛል የአፍሪካ ህብረት የተባበሩት መንግስታት የምግብና የእርሻ ድርጅት የብራዚል ሉላ ኢንስቲቲዩት ና ኢትዮጵያ መንግስት በጋራ ነው ያዘጋጁት አፍሪካን በ2025 ከረሃብ ነጻ ቅጠና የማድረጉን እቅድ መንግስታዊ ባልሆኑ ተቋማት ውይይት የተጀመረው ፕሮግራሙ በግብርና ሚኒስትሮች ና በዘርፉ ባለደርሻ አካላትም ቀጥሎ ውሏል ብራዚል ቻይና ቪየትናም እንዲሁም ኢትዮጵያ አንጎላ ማላዊ ኒጀር በድህነትና በረሃብ ቅነሳ ዙሪያ ያላቸውን ልምድማ አካፍለዋል ባለፉት ጥቂት ዓመታት 23 ሚሊዮን ቤተሰቦችን የምግብ ዋስትና በማረጋገጥ ከሴፍትኔት ያስመረቀችው ኢትዮጵያ በፕሮግራሙ 83 ሚሊዮን ቤተሰቦች መታቀፋቸውን ገልጻለች ለግብርናውም ከ16 በመቶ በላይ በጀት ነው የመደበችም የኢፌድሪ የግብርና ሚኒስትር ደታ አቶ ወንዲራድ ማንደፎር በበኩላቸው እንደተናገሩት ኢትዮጵያ ድህነትን ለማጥፋት በርካታ ተግባራትን እያከናወነች ነው ኢትዮጵያ በቁርጠኝነት ድህነትን በማጥፋትና መካከለኛ ገቢ ካላቸው ሀገራት ተርታ ለመሰለፍ ተግታ እየሰራች ነው ለዚህ አመቺ ፖሊሲ ከመቅረጽ ጀምሮ ህብረተሰቡን በማንቀሳቀስ እየሰራች ነው የብራዚሉ የቀድሞ ፕሬዝዳንት ሉዊስናስ ዳሲልቫ እንዳሉት ብራዚል ባለፉት አስር አመታት ዓመታት ሚሊዮን የሚሆኑ ዜጎቿን ከረሃብ ማውጣት ትችላለች። በዚህም ረገድ ያላትን ልምድ በስፋት አቅርበዋል የአፍሪካ ህብረት የገጠር ኢኮኖሚና የግብርና ኮሚሽነር ቱምሲባ ሮዳስ ፒስ ጉባኤው ተግባሮቻችንን ከወትሮ በተለየ ትጋት እንድንሰራ ያስችለናል ነው ያሉት በቁርጠኝነት ከተሰራ እቅዱን ለማሳካት ይቻላል በማለት እቅዱ ከብሔራዊ ፕሮግራሞች ጋር በማጣጣም ከተሰራ መንግስታት የግል ተቋማት በቅንጅት ከሰሩ በርካታ የህብረቱ አባል ሀገራት እቅዱን ከተቀመጠው ጊዜ ቀድሞ ያሳካሉ የሚኒስትሮቹ ጉባኤ በመሪዎች ደረጃ ለሚካሄደው ምክክር የድርጊት ፍኖተ ካርታን ማዘጋጅቷል